ወንድሞች ወንድሞችና እህቶች የሆናችሁ እንዲሁም በጎ ፈቃድ ያላችሁ ሁሉ ይህንን ትምህርት በዚህ ቴሌቪዥን የምትከታተሉ የጌታችን ክርስቶስ ጸጋ ሰላም ፍቅር ከሁላችሁ ጋር ይሁን በባለፈው ትምህርታችን እንግዲህ ይህንን ትምህርተ ክርስቶስ በተለይም የሐዋርያ ጸሎት ሃይማኖት የሚለውን የእምነታችን አንቅጽ እየተመለከትን ነው በዚህም ደግሞ ይበልጥ ዋናው ርዕስ በጌታችን በኢየሱስ ክርስቶስ የአምላክ ልጅ አንድያ ልጅ ከመቤታችን ቅዱስ እንግል ማርያም የተወለደው ማንነቱን ከሚታየው ህይወቱ ሰብአዊ እንቅስቃሴ ህይወቱ ባሻገር ምስጢራዊ ማንነቱን ለማየት ተሞክረናል በተለያየ መንገድ ይህም ስለ ክርስቶስ ያለን እምነት እና ግንዛቤ በትምህርት ላይ የተመሰረተ እንዲሆን እንግዲህ ፍጹም አምላክ ፍጹም ሰው የሆነው ሰው ነው እንደማናችንም በምንም የሚለይበት ነገር የለውም ነገር ግን በጥልቅ ምስጢሩ ደግሞ የእግዚአብሔር ልጅ መሆኑን እየተመለከትንበትን ቦታ ተመልክተናል አሁንም በመቀጠል የአውረ ሃይማኖት የሚለውን የእምነታችንን አንቀጽ ጌታችን ኢየሱስ ክርስቶስ በቤንጤናዊ ጲላጦስ ዘመን ታመመ ተሰቀለ ሞቶም ተቀበረ የሚለውን የጌታችን የኢየሱስ ክርስቶስ የደህንነት ታሪክ ወይም እኛን ለማዳን የከፈለውን መስዋዕትነት ፍጹም አምላክ ፍጹም ሰው የሆነው ለእኛ ህይወቱን እንዴት እንደሰጠ እንዴት እንዳዳነን ለመረዳት የሚያስችለን ክፍል እንመለከታለን የክርስቶስ መስቀልና ትንሣኤ የፋሲካ ምስጢር ሐዋርያቱና ከእርሱም በኋላ ደግሞ የቤተ ክርስቲያን ወይም ለዓለም የሚያውጁት የምስራቹ ዋነኛ ፍሬ ሀሳብ ነው እንግዲህ ስለ ጌታችን ኢየሱስ ክርስቶስ ስንነጋገር ስለ ልደቱ ስናወራ ወይም ጌታችን ሱስ ተወለደ በማካከላችን ተገኘ የአምላክ ልጅ ከድንግል ማርያም ተወለደ ብለን እስከዛሬ ድረስ ያየነውን ሁሉ ያየነው መድረሻው ወደ ትንሣኤው ምስጢር የሚያደርሰን ነው ወይም ወደ ደህንነታችን ምስጢር የሚያደርሰን ነው ጌታችን ኢየሱስ ክርስቶስ ለዓለም መድኃኒት ለመሆን ሞቶ ተቀበረ ከሙታን ተነሳ ይህም የትንሳኤው ምስጢር ደህንነታችን የምናገኝበት ነው ገና የልደቱን ምስጢር ስናስተነትን እዛው ልደቱ ላይ ሳይሆን የምንቆመው ከልደቱ ወደ ምስጢር ደህንነቱ ወደ ትንሣኤው ምስጢር ወይም የፋሲካ ምስጢር ጋር ነው የሚወስደን ይኸውም አለምን የሚያድን እሱ መሆኑን ግታረ ዛሬም ቤተ ክርስቲያን የምትሰብከው ትልቁ ስብከት ክርስቶስ ለዓለም መድህን ሆኖ ለደህንነታችን መጣ ለደህንነታችን ምየቱን አሳልፎ ሰጠ መከራ እና ስቃይ ተቀበለ የሚለው ነገር ነው በሱ ቁስል እኛ ተፈወስን ደህንነትን አገኘን እንግዲህ የእግዚአብሔር ቤዛነት እቅድ በልጁ በኢየሱስ ክርስቶስ ፈዋሽ ሞት በማያዳግም ሁኔታ ተፈጽሟል እንደማለት ነው በብራውያን ምዕራፍ 9 ቁጥር 26 እንግዲህ የእርሱ ሞት ፈዋሽ ነው በእርሱ ቁስል እኛ ተፈወስን በእርሱ ሞት እኛ ህይወትን አገኘን ስለዚህ በማያዳግም ሁኔታ የደህንነታችን መስዋዕትነት የተከፈለበት አጋጣሚ እንመለከታለን እና የጌታችን ኢየሱስ ክርስቶስ ህይወቱን መስጠቱ በጊዜ በታወቀ ጊዜ በጴንጥናዊ ጲላጦስ ዘመን በዚያ ወቅት ታመመ ተሰቀበ ሞቶም ተቀበረ ከዛ ወደ ትንሳኤው የሚሄደስ ቤተ ክርስቲያን ኢየሱስ ከፋሲካው በፊትና በኋላ ለቅዱሳት መጽሀፍት ሁሉ ለሰጠው ትርጓሜ ትታመናለች እንግዲህ የቅዱሳት መጽሀፍት መሰረት ናቸው የእምነታችን መሰረት የቅዱስ መጽሐፍ ነው እንግዲህ ከዚያ መሰረት ላይ እያንዳንዱ እውነት ነቅሶ በማውጣት የእምነታችን አንቀጾች እናደርጋቸዋለን ከዚም የቤተ ክርስቲያን አስተምሮ ከዘመናት ጀምሮ ከአዋርያት ጀምሮ እንዲሁም ይህ አሁን ደግሞ የምንወያይበትን ትምህርተ ክርስቲያን እነዚህ ሁሉ የቤተ ክርስቲያን በመጽሐፍ ቅዱስ የተገለጸውን አስተምህሮ የምትቀበል መሆኗን የምንመለከት ነው ስለዚህ የእምነታችን መሰረት ቃል እግዚአብሔር ነው መሲህ ይህንን ሁሉ መከራ መቀበልና ወደ ክብሩ መግባት ይገባው አልነበረምን ሉቃስ ወንጌል ምዕራፍ 24 ቁጥር 26 እንዲሁም 44 እስከ 45 እንግዲህ ሰዎቹ ሁኔታዎቹ ግር በሚላቸው ጊዜ በተለይ በኤማሁስ የነበሩ መንገደኞች ሌሎችም የኢየሱስ መከራ መቀበል መሞት ግራ በሚያጋባቸው ጊዜ ይህ ነገር አዲስ ነገር አይደለም መሲሁ መከራ መቀበልና ወደ ክብሩ መገባት እንዳለበት ቀድሞ መጽሐፍ ቅዱስ ወይም ደግሞ ቅዱሳት መጽሐፍ ገልጸው አልነበረም ና የኢየሱስ ህማማት ታሪካዊና ተጨባጭ ቅርጽ የያዙት ያልተቀበሉት የካህናት አለቆችና የሙሴ ህግ መምህራንም አረማውያን እንዲያላግጡበት እንዲገርፉትና እንዲሰቅሉት አሳልፈው በመስጠታቸው ነው ስለዚህ እነሱ ይህንን ለመቀበል የእሱን ምስጥራዊ ማንነት ወይም ከሰብአዊ ማንነቱ ባሻገር ያለውን ባለመረዳታቸው በዚህ መከራ እንዲቀበል እንዳደረጉት እንመለከታለን እምነት ስለዚህም የመዳንን ትርጉም ይበልጥ ለመረዳት ወንጌላት በታማኝነት ካስረከቧትና ሌሎች ታሪካዊ ምንጮች ካብራሯቸው እውነቶች የኢየሱስን አሟሟትና ሁኔታ ለመመርመር መጣር ይገባል ስለዚህ መጽሐፍ ቅዱስ ስናነብ የጌታችን ኢየሱስ ክርስቶስ ህይወት እንደ አንድ የደህንነት ምስጢር የተከናወነበት ታሪክ የደህንነታችን ታሪክ በጥልቁ ለመረዳት መሞከር ያስፈልጋል ከፊት ለፊት የምናነበው ነገር አለ ከዚያ ባሻገር ደግሞ ጥልቅ ሚስጥሩ አለ ታዲያ ይህ ትምህርተ ክርስቶስ የጌታችን የኢየሱስ ክርስቶስ መታመም መሰቀል ሞቶ መቀበር የደህንነት ምስጢር እንደሆነ እንደ አንድ ተራሰው ሰው በወንጀሉ የደረሰበት መከራና ስቃይ ወይም ቅጣት ብቻ ሳይሆን እሱ ለዓለም ደህንነት ሲል የከፈለው ትልቅ ምስጢር መሆኑን እንድንረዳ ያስችለናል ቅዱሳት መጽሀፍትን በምንመረምርበትና ለመረዳትን በምንሞክርበት ጊዜ እንግዲህ ጌታችን ኢየሱስ ክርስቶስ ወደዚህ ብንድር በመጣ ጊዜ ሁሉ ጊዜ የተወሰኑ የሚቀበሉና የሚቃወሙ ወይም ደግሞ ተቃራኒ ወገኖች ይነሱ እንደነበረ ከመጽሐፍ ቅዱስ እንመለከታለን እንዲሁም እንደው በጅምላ እንኳን ብንመለከተው የኢየሱስ ክርስቶስ መከራና ስቃ የተቀበለው ለደህንነታችን ነው ብለን ብንልም ያንን መንገድ ያፋጠነውና የመከራውን መንገድ ያፈጠነለት ግን ሰዎች እሱን ተቃዋሚ ሆኖ መገኘታቸውና እርሱን ለማጥፋት መወሰናቸው ነው እንግዲህ እስራኤላውያን የኢየሱስን መሲህ ሆኖ መምጣት በሙላት የተቀበሩ አልነበሩ ኢየሱስ በይፋ አገልግሎቱ ከጀመረበት ጊዜ አንስቶ አንዳንድ ፈሪሳውያንና የሄሮዶስ ደጋፊዎች ከካህናትና ከጸሐፍት ጋር በመስማማት ሊያጠፉት ተማክረዋል እንግዲህ እነዚህ ሰዎች ከአይሁድ እምነት አንጻር የእምነት አስተማሪዎች የእምነት ጠባቂዎች የህዝቡ መሪዎች ናቸው ስለዚህ ይህንን ሰው ለማጥፋት መማከራቸውን በህማማት ሳምንት ከምናነባቸው ንባባት እንመለከታለን በአንዳንድ ስፍራዎች አጋንንትን በማስወጣቱ ኃጢአትን በማስተሰረዩ በሰንበት ቀን በመፈወሱ ንጽህናን በተመለከተ ለኦሪት አዲስ ትርጓሜ በመስጠቱና ከቀራጮችና ከኃጢአቶች ጋር አብሮ በመብላቱ እና በመታየቱ አንዳንድ ቅን አመለካከት የጎደላቸው ሰዎች ኢየሱስ አጋንንት ሀይል ያደረበት ነው በሚል ጥርጣሬ እስከ መጠርጠር የደረሱበት ሁኔታ እንመለከታለን ስለዚህ ይህም የሚሆንበት ምክንያት ምንድን ነው እሱ ማን ነው የሚለው ጥያቄ ጋ ነው እሱ ማን ነው የማርያም ልጅ አደለም እናቀው የለም ይህ ሁሉ እንዴት ሊያደርግ ይችላል ነገር ግን በቀደምቶቹ ክፍሎች እንደተመለከትን አዎ በምናየው መልክ የማርያም ልጅ እንዲሁ ተራ ሰው በእኛ መካከል ያደገ እንደሆነ ብናውቅም ነገር ግን እሱ የእግዚአብሔር ልጅ በመሆኑ አጋንትን ያስወጣል ሀጢአትን ይቅር ይላል እና ንህ ደግሞ ለነሱ ለመቀበል የከበደ ነገር ነው በቅም መንፈስም እነሱ ከእምነታችን ጋር ይጻረራል እኛ የምናመልከውን አምላክ ያቃልላል ለአምላክ ብቻ የተሰጠ ተግባር ያከናውናል ይህ እንግዲህ መገንዘብ ነው እንጂ በእርግጥ ምሱ አምላክ መሆኑ ቢገነዘቡ ኖሮ ወደዚህ ደረጃ ባልመጣም ነበር በህግ መሰረት በመውገር በሞት በሚያስቀጡ እግዚአብሔርን እና ሀሰተኛ ነቢይነትን ወይም ደግሞ ሃይማኖታዊ ወንጀሎች ይከሰሳል ከእግዚአብሔር ጋር እኩል ነኝ ብለዋል እና ሀሰተኛ ነቢይ ነው ስለዚህ ይህ በህጋችን መሰረት መሞት የሚገባው ነው ስለዚህ ከመጀመሪያዎቹ ከእስራኤላውያን አስተሳሰብ ወይም ከአይሁዶች አስተሳሰብ የኢየሱስ መንገድ ተቃራኒ መሆኑን እንመለከታለን ብዙዎቹ የኢየሱስ ስራዎችና ቃላት የቅራኔ ምልክት ይታይባቸው ነበር የዚህ አመለካከት አራማጆችም የዮሐንስ ወንጌል በደፈናው አይሁዳውያን ብሎ የሚጠራቸው የኢየሩሳሌም ሃይማኖት መሪዎች እንጂ አብዛኛው ህዝብ እግዚአብሔር አልነበረ ማለትም እንግዲህ አሁን መጽሐፍ ቅዱስን በደም ስናነብ ይህ ሁሉ ተቃውሞ ባለበት ጊዜም የሚቀበሉት በብዙ ሺ የሚከተሉት እና ደግሞ በእርሱ ተስፋ አድርገው የሚጠብቁትም ነበሩ ስለዚህ አይሁዳውያን ናቸው እንዲህ ያደረጉት ብለን ስንል በጅምላው አይሁድ የሆነ ሁሉ ተቃዋሚ ነበር ማለት ግን አይደለም በእርግጥ መሪዎች የነበሩ ሃይማኖት መሪዎች የነበሩ ይቃወሙት ነበር ግን የሚከተሉትም ነበሩ በእውነቱ ክርስቶስ ከፈሪሳውያን ጋር የነበረው ግንኙነት ሙሉ በሙሉ አከራካሪ አልነበረም አንዳንድ ፈሪሳውያንም ስለሚገጥመው አደጋ ያስጠነቅቁት ነበር ኢየሱስ በማርቆስ ወንጌል ምዕራፍ 1234 ላይ ለተጠቀሰው አይነት ጸሐፊ አድናቆት ሲኖረው አሰውትሮም በፈሪሳውያን ቤት አብሯቸው በማዕድ ይቀርብ ነበር በተወሰነ ደረጃም ከእሱ ጋር የሚቀርቡ ሀሳብ የሚለዋወጡትም ነበሩ ኢየሱስ የህዝብ እግዚአብሔር መምህራን የሚሰጡትን አንዳንድ ትምህርቶች ለምሳሌ እንደ ትንሣኤ ሙታን አንዳንድ መልካም ስራዎች ላይ ምጽዋትን ጾምን ጸሎትን እግዚአብሔርን አባት ሆይ ብሎ መጥራትንና እግዚአብሔርንና ባልንጀራን መውደድ የሚለውን ትእዛዝ መሰረታዊነትም ይደግፍ ነበር ኢየሱስም ሙሉ በሙሉ የአይሁድ እምነት ተቃዋሚ ወይም ደግሞ የአይሁዶች አስተምር ወይም የፈሪሳውያን ትምህርት የሚቃወም አልነበር ምክንያቱም የሚገናኙበት ቦታ አለ የሚደግፋቸው የሚቀበለው አለ የሚቃረነው አለ እሱ ለማስተካከል የሚሞክረው አለ ብዙዎቹ እስራኤላውያን ኢየሱስ የተመረጠውን ህዝብ ደንቦች ዋና ዋና ተቋማት ይቃረናል የሚል ድምዳሜ ነበራቸው ወይም እንደዛ አድርገው ይወስዱት ነበር ለምሳሌ የኦሪት ህግ ለፈሪሳውያን ትውፊት ትርጉም መታዘዝን የኢየሩሳሌም ቤተ መቅደስ እንደ እግዚአብሔር ማደሪያ በልዩ ሁኔታ የሚኖርበት ቅዱስ ስፍራ መሆኑን ይቃወማል ማንም ሰው የማይጋራው ክብር ባለው አንድ አምላክ ማመን እንደሚቃወም ተደርጎ ይወሰድ ነበር ምናልባት በኋላ እንደ ሀሰተኛ ክስ ሆነው የቀረቡበት እችን ክርስቲያን አፍርሼ እንደገና ገንባለሁ አለ ስለዚህ ከእግዚአብሔር ጋር ራሱን ትክክል አደረገ የሚሉ ነገሮችን በመጥቀስ የሚቃወም አድርገውም መለከቱት ነበር ነገር ግን በእርግጥ ኢየሱስ የአይሁድ ህግ ወይም ደግሞ የእግዚአብሔር ህግ የሙሴን ህግ ይቃወም ነበር ወይ የሚለው እንደገና በደንብ ስንተነትነው ግን እሱ ህግን ለፈጸም እንጂ ህግን ለመሻር አልመጣሁም የሚል መልእክት ደግሞ ያስተላልፋል በመጀመሪያው ወይም ደግሞ በብሉ ኪዳን ወቅት በደብረ ሲና ተራራ ላይ በአዲስ ኪዳን የጸጋ ብርሃን የተሰጠውን የእግዚአብሔርን ህግ ባቀረበበት ስብከት መግቢያ ኢየሱስ አንድ ጥቅስ ማሳሰቢያ ሰጥቷል ይኸውም የሙሴን ህግና የነቢያትን ትምህርት ለመሻር የመጣው አይምሰላችሁ እኔ ፍጹም ላደርጋቸው መጣሁ እንጂ ልሽራቸው አልመጣሁም በእውነት እላቸዋለሁ ሰማይና ምድር እስኪያልፍ ድረስ ህግ ሁሉ ይፈጸማል እንጂ ከህግ አንዲት ጭረት አንዲት ነጥብ እንኳን አትሻርም ስለዚህ ከእነዚህ ትእዛዞች አነስተኛ የሆነችውን እንኳን የሚያፈርስና ሌሎችም እንዲህ እንዲያደርጉ የሚያስተምር ሰው በመንግስተ ሰማይ ታናሽ ይሆናል ይላል ነገር ግን ትእዛዞችን ሁሉ የሚፈጽምና ሌሎችም እንዲሁን እንዲፈጽሙ የሚያስተምር ሰው በመንግሥት ተሰማይ ትልቅ ይሆናል ማቴዎስ ወንጌል ምዕራፍ 5 ቁጥር 17 እስከ 19 እንግዲህ ሙሴ በደብረ ሲና ተራራ ላይ ወይም ደግሞ የተቀበለውን የእግዚአብሔርን ህግ እሱ ደግሞ በማቴዎስ ወንጌል በተራራው ስብከት ላይ ሆኖ ያስተማረው ተመሳሳይ ነው የህጉን የሚያጸናና የሚያጠብቅ እንጂ ህጉን የሚሽር አይደለም ብዙ ጊዜ ልዩነት የሚመጣው ህጉን የሚፈጸምበት ሁኔታና አካሄድ ነው እንጂ ኢየሱስ ክርስቶስ ራሱ የእግዚአብሔርን ህግ የሚፈጽም እንጂ የሚሽር እንዳለሆነ በዚህ ጥቅስ ወይም በዚህ ትምህርቱ ያብራራልናል የእስራኤል መሲህና ስለዚህም በመንግስት ሰማይ ታላቁን ስፍራ የያዘው ኢየሱስ የመጣው ኦሪትን እስከ መጨረሻዋ ዝርዝር ድረስ አነስተኛ የሆነችው እንኳ ሳትቀር በሙሉ ከገዛ ቃሉ አኳያ በግብር ሊያውል ነው ሰማይና ምድር ያልፋል ቃሌ ግን አያልፍም ይላለ መጨረሻ ስለዚህ የህጉን ቃል የሚፈጽም ነው ነገር ግን አፈጻጸሙ ወይም ስለ ህጉ ያለው ግንዛቤ ነው ልዩነቱ እንጂ ኢየሱስ የሙሴ ህግ ለመሻር አልመጣውም በእርግጥም ህጉን በፍጽምና መኖር የሚችለው እርሱ ብቻ ነው አይሁዳውያን ራሳቸው እንደሚያምኑት ታናሽቱን ትእዛዝ እንኳ ሳይጥሱ ህጉን በተሟላ መልኩ ማክበር አይችሉም ማለትም በህግ ወይም ህግ ብቻ በመጠበቅ ሙሉ ጽድቅ ማግኘት አንችልም ምክንያቱም ደካሞች ስለሆንን ፈሪሳውያን ወይም ደግሞ ህግ መምህራኖችም ጭምር ቢሆኑ ህጉን ሙሉ በሙሉ መተግበር አይችሉም ምናልባት የሚችል ካለ እሱ ራሱ ክርስቶስ ብቻ ነው ስለዚህም ነው በየአመቱ በማስተሰሪያ በዓል የእስራኤል ልጆች ኦሪትን በመጣሳቸው ወይም ህግ በመጣሳቸው እግዚአብሔርን ይቅርታ የሚለምኑበት ስርዓት ያላቸው በእርግጥም የሙሴ ህግ የማይነጣጠልና ሙሉ ነውና ቅዱስ ያዕቆብ እንዳስገነዘበው ትእዛዛቱ አንዱን አፍርሶ የቀሩትን ሁሉ ቢፈጽም እንኳ ሁሉም እንዳፈረሰ ይቆጠራል ይላል ያዕቆብ መልእክት ምዕራፍ ሁለት ቁጥር አስር ስለዚህም ነው ክርስቶስ የመጣው በህግ በኩል መጽደቅ ስለማንችል ምረት እንድናገኝ በእርሱ በኩል እንድንጸድቅ ዘንድ ክርስቶስ እኛን ሊያድን መምጣቱ ነው ለዚህም ነው ክርስቶስ ጲላጦስ ዘመን መከራ ህማም ተቀበለ ተሰቀለ ሞተ ተቀበረ ለእኛ ሲል እዳችን ከፈለ ነገር ግን እስራኤላውያን በተለይ ፈሪሳውያን ጸሐፍትና የህግ መምህራን ይህን ባለመቀበላቸው ይቃርኑታል ይህንም ተቃርኖ ሄዶ ሄዶ የህማማቱና የመከራው መጀመሪያ ይሆናል ይህ የኦሪት መጽሐፍ ብቻ ሳይሆን በመንፈስም በግብር የመተርጎ መርሃ ፈሪሳውያኑ በቀናይነት የሚያዩት ነበር ይህንን መርህ ለእስራኤል በማውረሳቸውም በኢየሱስ ዘመን የኖሩ ብዛት ያላቸው አይሁዳውያን ጽኑ የሆነ የእምነት ጎዳና እንዲከተሉ አድርገዋቸዋል ይህ ቀናይነት ወደ ግብዝነት ባያዘነብል ኖሮ በሁሉም ኃጢአተኞች ምትክ በአንዱ ጻድቅ በእርሱ በሚሆን የህግ ፍጻሜ ህዝቡን ከቶ መላ ለሌለው ለእግዚአብሔር አዳኝነት ያዘጋጁት ነበር ስለዚህም እዚ የሚመጣው ግብዝነት ወይም ደግሞ ህግን መፈጸም ብቻ ሳይሆን ለታይታ የሚደረገውን አካሄድ ማዘንበላቸው ጌታችን የሱስ ክርስቶስ ሁልጊዜ ይተቻል ስለዚህም ነው ሲመቻችሁ ህጉን ታከብራላችሁ ሳይመቻችሁ ደግሞ ታፈርሳላችሁ እና ግብዝነት የተሞላበት ነው ስለዚህም ጌታችን ኢየሱስ ክርስቶስ ከዚህ ይበልጥስ በሱ በሚገኘው የደህንነት መንገድ ህይወት ያገኙ ዘንድ ደህንነት ያገኙ ዘንድ ሊመራቸው ይሞክራል የህጉ በፍጹም መከበር በወልድ አካል ለህጉ ታዛሽ ሆኖ ከተወለደ ከመለኮታዊ ህግ አውጪ በቀር የማንም ተግባር ሊሆን አይችልም ስለዚህ የደህንነታችን መንገድ ወይም ህጉ ፍጻሜ የሚሆነው ህጉ የሚፈጸመው በክርስቶስ ነው በክርስቶስም የሚፈጸመው ለአጢአታችን ካሳ ሆኖ በመቅረቡ በመስቀል ላይ ወይም በህማማቱ አማካኝነት ከእንግዲህ ወዲያ ህጉ በኢየሱስ ዘንድ በጽላት ላይ የተቀረጸ ብቻ ሳይሆን ለህዝቡ ቃል ኪዳን በሆነው በአገልጋዩ ልብ ላይ የተቀረጸ ይሆናል ምክንያቱም ቃሉን ጠብቆ ፍትህ የሚያሰፍ ነው እርሱ ነውና ስለዚህ በህግ መጽደቃችን የማይቻል ስለሆነ በእርሱ ህማማት በእርሱ ሞት በርሱ መስዋዕትነት የጽድቅ መንገድ እንቀዳጃለን ወይም ደግሞ ፍትህ ወይም ጽድቅ እናገኛለን ኢየሱስ ህጉን የፈጸመው በህገ መጽሐፍ የሰፈረውን ለጣሱት ሰዎች የወረደውን የህግ እርግማን እስከ መጨረሻ ድረስ ነው የእርሱ ሞት ሰዎችን በመጀመሪያው ኪዳን ስር ሆነው ከሰሯቸው ጥፋቶች አድኗቸዋልና ስለዚህ እርግማናችንን ወይም ደግሞ መተላለፋችንን ሁሉ እሱ ተሸከመ የእኛን ሸክም እሱ ተሸክሞ እሱ ነፃነታችንን ሰጠን ዋጀን ስለዚህም በህጉ መጽፍ ወይም ደግሞ በህጉ ቃል ሳይሆን የምንድነው በዚህ በክርስቶስ በሚሆነው መስዋዕት እንደሆነ የሚያሳየን ነው ስለዚህም ኢየሱስ ክርስቶስ በመስቀል ላይ ህማማቱን ወይም መቀበሩን የኛ የደህንነት መንገድ መገለጫ መሆኑን የሚያሳየን ነው የአይሁድ ሰዎችና መንፈሳዊ መሪዎችም ኢየሱስን እንደ አይሁዳዊ መምህር ይመለከቱት ነበር ብዙውን ጊዜ ይከራከር የነበረው አይሁዳውያን የሃይማኖት መምህራን ለህጉ ከሚሰጡት ትርጉም ሳይቀር ነው ስለዚህ እነሱ አተረጓጎም በመምህር ደረጃ እንደ አስተማሪ ከነሱ ጋር ይወያያል ይሁን እንጂ ከህግ መምህራን ጋር መጋጨቱ አልቀር ምክንያቱም የእርሱን አተረጓጎም ከእነርሱ ጋር ለማጣጣም ካለመፈለጉም በላይ ህዝቡን ያስተምር የነበረው እንደ ጸሀፍቶቹ ሳይሆን እንደ ባለስልጣን ስለነበረ ነው ማቴዎስ ወንጌል ምዕራብ 7 ቁጥር 28 29 በሲና ተራራ ላይ ህጉ ለሙሴ በቀረበ ጊዜ የተስተጋባውን የእግዚአብሔር ቃል ኢየሱስም በተራራው ስብከት ላይ እንደ አዲስ ይደግመዋል በተራራው ስብከት ላይ የተሰጠን ስብከት ሙሴ ከሲና ተራራ ከተቀበለው ህግ ጋር የሚመሳሰል ኢየሱስ ህጉን አልሻለም በመለኮታዊ መንገድ በመጨረሻው መልኩ ፈጸመው እንጂ ስለዚህ ፍጹም በሆነ መልክ ነው የፈጸመው ያውም ህይወቱን በመስቀል ላይ እስከሚሰጥ ድረስ በቀድሞ ጊዜ ለነበሩ ሰዎች እኔ ግን እላቸዋለሁ ተብሏል በዚሁ መለኮታዊ ስልጣን እርሱ የእግዚአብሔር ቃል የሚሽሩ የፈሪሳውያን አንዳንድ ወገኖችንም አውዟል እሱ ራሱ የህግ ፍጻሜ ስለሆነ ኢየሱስ ክርስቶስ ህግ ይሽራል ሳይሆን እሱ ራሱ የህጉ ፍጻሜ ነው የህጉ ፍጻሜ ስለ ሰው ልጆች ፍቅር ህይወቱን በመስቀል ላይ መስጠቱ ነው ከዚህ በመቀጠል በአይሁዳውያን እለታዊ ህይወት ውስጥ ከፍተኛ ትኩረት የሚሰጠውን የአመጋገብ ህግ ወይም ደግሞ ትምህርታዊ ይዘት በመለኮታዊ መንገድ በመተንተን ፍጹም አድርጓል ለነሱ የበለጠ ግንዛቤ ከህጉ የነበራቸውን ግንዛቤ አንድ ደረጃ ከፍ በማድረግ ይበልጥ በፍቅር ላይ የተመሰረተ እንዲሆን አድርጓል ከውጪ ወደ ሰው የሚገባ ነገር ሰውን ምንም እንደማያረግ ሰው አይገባቸውም ምን በዚያ ከሆን ምግብ ሁሉ ንጹህ መሆኑንም ይናገራል ሰውን የሚያረግ ሰው ግን ከሰው ልብ የሚወጣ መጥፎ ሀሳብና መጥፎ ነገሮች ናቸው ማርቆስ ወንጌል ምራፍ 7 ቁጥር 18 21 በመለኮታዊ ስልጣኑ ያቀረበው ትክክለኛ የህግ ትርጓሜ ምንም እንኳ በመለኮታዊ ምልክቶች የታገዘ ቢሆንም አተረጓጎሙን ካልወደዱለት አንዳንድ የህግ መምህራን ጋር ኢየሱስ መጋጨቱ አልቀረም በዚህም ነው ከፊት ለፊት በምናየው መልኩ ኢየሱስ ለሞት ለመከራ የዳረገው የነዚህ ተቃውሞ ይመስላል ነገር ግን በጥልቅ ምስጢሩ ስንመለከተው ይህ የእርሱ መንገድ ነው እኛን ለማዳን ገና ወደ ኢየሩሳሌም ከመድረሱ በፊት በኢየሩሳሌም መከራ እንደሚቀበል በመስቀል ላይ ተሰቅለው እንደሚሞትና እንደሚነሳ ቀድሞ ይናገራል በተለይም በሰንበት ህግጋት የገጠመው ይኸው ሁኔታ ነበር ምክንያቱም ራሱ የማዳን ስራውን የፈጸመበት እለት ስለነበረ የሰንበት ረፍት እግዚአብሔርና ባልንጀራን በማገልገር አይሻርም እያለ እንደ አይሁዳዊ መምህር ያስብ ነበር ስለዚህ ሰንበትን ስለመጠበቅም በተነሳው ነገር ቢሆን ባልንጀራህን ወይም ደግሞ ሌላውን ወንድምህን መውደድ ወይም ማገልገል ሰንበትን አይሽርም ይህም የህጉ ትርጉምና አገባብ በህይወቱ ይበልጥ ወደ ከፍተኛ ደረጃ ቃል የህጉን ቃል እንደ ቃል ከመፈጸም ባሻገር የፍቅር መገለጫ መሆኑን ያሳየበት አጋጣሚ ነው ስለዚህም ኢየሱስ ክርስቶስ ግን ከመጀመሪያው አይሁድ መምህራን ፈሪሳውያን ጋር ያጋጨው ስለ ህጉ ያለው ግንዛቤና አረዳድ ነው እንጂ ኢየሱስ ራሱ ህግ የሚሽር ሳይሆን የህግ ፍጻሜ ነው ራሱ ከእርሱ በፊት እንደነበሩት ነቢያት ሁሉ ኢየሱስ ኢየሩሳሌም ለሚገኘው ቤተ መቅደስ ታላቅ አክብሮት ነበረው እንግዲህ እነሱ ለመቅደሱ ክብር እንደሌለው እንደ አፈርሰዋለሁ አፍርሽ በሶስት ቀን ሰራዋለሁ ብለዋል ብለው ቢከሱትም ኢየሱስ ክርስቶስ ለቤተ መቅደሱ ክብር የነበረው ና በሃይማኖቱ ስርዓት እንደ አንድ አይሁዳዊ የመቅደስ ስርዓት የፈጸመ ነው በተወለደ በአርባ ቀኑ ማርያምና ዮሴፍ የወሰዱት ወደ ቤተ መቅደስ ነው በ12 ዓመቱም በቤተ መቅደስ ተገኝቶ የአባቱን ስራ ማከናወን እንደሚገባው ለወለዳጆቹም ያስገነዘባቸው ከቤተ መቅደስ ነው ኢየሱስ ብዙ ስለ እሱ ባልተጻፈበት ስውር በሆነው ኑሮ ውስጥ ወቅት እንኳን ቢሆን በየአመቱ ቢያንስ ለፋሲካ ባል ወደዚያ ይሄድ እንደነበረ መገመት ይችላል ከ እያንዳንዱ አይሁዳዊ የሚያደርገው ሃይማኖታዊ ተግባር ስለሆነ አገልግሎቱም የሚፈጽምባቸው ቀናት ራሳቸው በአይሁዳውያን ታላላቅ ባላት ላይ ለመገኘት ወደ ኢየሩሳሌም በሚያደርጋቸው ጉዞዎቹም እየተሸለሙ ነበሩ ብዙ ጊዜ በመጨረሻ ራሱ እሱን ለመያዝ ሲሞክሩ ለበዓሉ የሚመጣ አይመስላችሁም ምን ምክንያቱም እንደ ማንኛውም አንድ አይሁዳዊ ወደ ቤተ መቅደስ ለበዓል ይሄድ እንደነበረ ስለዚህ ለቤተ መቅደሱ ተገቢው አክብሮት የነበረው እንደሆነ ነው እየሱስ ወደ ቤተ መቅደስ ይሄድ የነበረው ከእግዚአብሔር ጋር የሚገናኝበት ልዩ ስፍራ በመሆኑ ነው እንዲሁም ከእነሱ በበለጠ ከአባቱ ጋር የሚገናኝበት ቦታ በመሆኑ ወደ ቤተ መቅደስ ይሄዳል ለዚህም ነው እኔ በአባቴ ቤት መሆን እንዳለብኝ አታውቁምን በማለት ይመለሳል ለማርያም ና ለዮሴፍ ለእርሱ ቤተ መቅደስ የአባቱ መኖሪያ እና የጸሎት ቤት እንደመሆኑ መሆኑ ግቢው የንግድ ቦታ መደረጉ ያስቆጠዋል ለአባቱም ባለው ቀናይነት ነጋዴዎችን ከቤተ መቅደስ ያወጣል የአባቴን ቤት የንግድ ቤት አታድርጉት አላቸው በዚህ ጊዜ ደቀ መዛሙርቱ ስለ ቤት ያለኝ ቅናት እንደ እሳት አቃጥለኝ ተብሎ ተጻፈ አስታወሱ ይላል መጽሐፍ ቅዱስ ከትንሳኤውም በኋላ ሐዋርያቱ ለቤተ መቅደሱ ያላቸውን አክብሮት ገፍተውበታል ምክንያቱም ኢየሱስ ሞት ከተነሳ ካረገም በኋላ እንደ አይሁዳዊ ወደ ቤተ መቅደስ ይጓዙ ነበር ይህንም ለማየት ዮሐንስ ወንጌል ምዕራፍ ሁለት ቁጥር 16 እስከ 17 የሐዋርያት ሥራ ምዕራፍ ሁለት ቁጥር 46 እንዲሁም ምዕራፍ ሶስት ቁጥር አንድ መመልከት እንችላለን ስለዚህ ኢየሱስ ክርስቶስ ከቤተ መቅደስ ጋር የነበረው ግንኙነት ልክ የአባቱ መኖሪያ የእግዚአብሔር መኖሪያ መሆኑ ያውቃል ለዚያም ተገቢው ክብር ይሰጣል በህማማቱም መጀመሪያም ኢየሱስ የዚህን ውብ ህንፃ መፍረስ ተናገረ እንዲህ የምታዩት ድንጋይ በድንጋይ ላይ ተክቦ አይቀርም አላቸው በዚህ አነጋገሩ በገዛ ፋሲካው የሚጀምሩትን የመጨረሻዎቹን ቀናት ምልክት አሳወቀ በሊቀ ካህናቱ ቤት ለጥያቄ በቀረበበትም ወቅት ይህ ትንቢቱ በሀሰተኛ ምስክሮች እንደ ምስክር ወይም ደግሞ እንደ ወንጀል ሆኖ ይቀርባል ዋላም በመስቀል ላይ በተቸነከረበት ጊዜ ይዘልሁታል አንተ ቤተክርስቲያን ቤተ መቅደስና ፍርስ ቀን የምትሰራ ከመስቀል ውረድ በማለት በሱ ላይ ያላግጣል ነገር ግን እርሱ የሚታየው ቤተ መቅደስ ሳይሆን ስለ ራሱ ነበር የሚናገረው መሞቱን በሶስተኛው ቀንም ስለመነሳቱ መነሳቱ ይናገር በሌላ መልኩ ደግሞ ፊት ለፊትም ስንመለከተው በእርግጥም አለም ውስጥ ያለ ነገር ሁሉ አላፊ መሆኑንም የሚያስረዳበት ነው ብዙዎች ሰዎች የተገረሙበት ይህ ቤተ መቅደስም ቢሆን በጊዜ በኋላ መፍረሱ ነው በታሪክ የምናውቀው ስለዚህ አላፊዎች ነገሮች ሁሉ አላፊዎች መሆኑን ነገር ግን በጥልቅ ምስጢሩ ስለ ራሱ ማንነትና ስለ ራሱ መስዋዕትነት ይናገራል ኢየሱስ የትምህርቱን ዋነኛ ክፍል የሰጠበት ቤተ መቅደስም በጠላትነት ሊመለከት ቀርቶ የቤተ ክርስቲያን መሰረት ካደረገው ጴጥሮስ ጋርም የቤተ መቅደስ ግብር ለመክፈል ፈቃደኛ ነበር እንዲያውም ራሱን በሰዎች መካከል ሁነኛ የእግዚአብሔር ማደሪያ አድርጎ በማቅረብ ራሱን ከቤተ መቅደስ ጋር አስተካክሏል እና እሱን ራሱን ከቤተ መቅደስ ያ ማለት እንግዲህ ለቤተ መቅደሱ ክብር የነበረው ቦታ የሰጠ እንዳንድ አይሁዳዊ እንዳንድ ሰው ለቤተ መቅደስ ክብር ነው የሰጠ ነው በመሆኑም የእርሱ ለህልፈት መዳረግ የቤተ መቅደስን መፍረስ ያመለክት በድህነት ታሪክ ውስጥ አዲስ ዘመን መቃረቡንም የሚገልጽ ነው እንደ ጥንቱ ወደ ቤተ መቅደሱ ማየት ብቻ ሳይሆን ወደ ክርስቶስ እውነተኛው መቅደስ ወይም እውነተኛው የአምልኮ ቦታ የሆነው የክርስቶስ ህይወት የሚጠቁም ነው ለእግዚአብሔር አብ በዚህ ተራራ ላይ ወይም በኢየሩሳሌም የማትሰግዱበት ጊዜ ይመጣል ብሎ ይናገራል መቅደሱን ከማክበርም ባሻገር ከዚያ በላይ ያለውን መለኮታዊ ትርጉም ይገልጻል ከመቅደሱ ባሻገር ያለውን መለኮታዊ ትርጉምም ያስረዳናል ኢየሱስና የእስራኤል እምነት በአንዱ አምላክ በመድን ዓለም ላይ የተመሰረተ ነው እስራኤላዊያንም በአንድ አምላክ ነው የሚያመልኩት እግዚአብሔር አንድ ነው የሚለው የአንድ አምላክ አመልኮም የሚጀምረው ከነሱ ነው የኦሪት ህግና የኢየሩሳሌም ቤተ መቅደስም የእስራኤል የሃይማኖት መሪዎች ኢየሱስን ለመቃወም የተጠቀሙባቸው አጋጣሚዎች ሊሆኑ ቢችሉም የሚልቀው መለኮታዊ ስራው ከኃጢአት የማንጻት ተግባሩ እውነተኛ እንቅፋት ሆኖባቸዋል ሊረዱት አልቻሉም እንዲቃወሙትም አድርጓቸዋል በተለይ ኃጢአትህ ተደንሶልሃል ኃጢአት ይቅር ተብሎልሃል ለአምላክ ብቻ የተወከተዉ ተግባሮችን አድርጓል ስለዚህ ይህንን ሁኔታ ግን ሊቀበሉት አላቸውም ኢየሱስ ከእነሱ ጋር አዘውትሮ እንደሚያደርገው ሁሉ ከቀራጮችና ኃጢአተኞችም ጋር መመገቡ ለፈሪሳውያን የእንቅፋት ምክንያት ሆነባቸው እንደነዚህ ላሉ በራሳቸው በመተማመን ጻድቃንን ለሚሉና ሌሎችን ለሚንቁ ሰዎች እኔ የመጣሁት ለጻድቃን አይደለም ኃጢአተኞችን ወደ ንስሐ ለመመለስ እንጂ ሲል ኢየሱስ ይናገራል ይህንን ሁኔታ ደግሞ ይበልጥ እንዲጠሉትና ይበልጥ የእርሱ ተቃራኒው እንዲሆኑ ያደርጋቸዋል ምክንያቱም በእነሱ ግንዛቤ እግዚአብሔር ኃጢአተኞችን የሚቀጣ ደግሞ ጻድቃንን የሚሸልም ከኃጢአተኞችና በጻድቃን መካከል ልዩነት የሚያደርግ አድርገው ያመለክቱ ስለነበር ነው ንግር ግን አሁን በክርስቶስ የሚገለጸው እግዚአብሔር ግን ኃጢአተኞች ሁሉ እንኳን እንዲመለሱ የሚያደርግ ነው ሀጢአት በአለም ዙሪያ እንደመሆኑ ድህነት የማያስፈልጋቸው የሚያስመስሉ ሁሉ ራሳቸው ማየት የተሳናቸው እውሮች ናቸው ሲል ፈሪሳውያን በተጨማሪ ያስገነዝባቸዋል ስለዚህ ሁሉም ሰው ይህ የመሲሁ የደህንነት መንገድ ያስፈልገዋል በራሱ ህግ በመጸም ብቻ የሚጸድቅ ስለሌለ የምንጸድቀው በክርስቶስ ስለሆነ ስለዚህም ነው ሁላችንንም ለማጸድቅ የመጣሁት የሚለው ከሁሉም በላይ ኢየሱስ ያደርግ የነበረው የምረት ስራ እግዚአብሔር ለአን ካለው አመለካከት ጋር በማመሳሰሉ ቁጣን ቀስቅሶባቸዋል ስለዚህም የነዚህ ቁጣ ወይም ደግሞ ተቃውሞ ወደ መከራው እንዲያደርስ የሚገፋው ይሆናል ከዚያም አልፎ ከኃጢአተኞች ጋር አብሮ በመብላቱ እነርሱን ወደ መሲሐዊው ማዕድ መጥራቱን እስከ መጠቆም ይሄዳል ይልቁንም ለኃጢአት ስርየት በመስጠቱ ኢየሱስ የእስራኤልን የሃይማኖት መሪዎች አስቸጋሪ ፈተና ውስጥ ይከብታቸዋል ስለዚህም ተቃውሞ እየበዛ ይሄዳል እንግዲህ እነዚህ ሰዎች ከአንዱ ከእግዚአብሔር በቀር ኃጢአትን መደምሰስ የሚችል ማንም የለም የሚል ልክ ናቸው ኃጢአትን ሊል የሚችለው እግዚአብሔር ብቻ ነው እዚ ጋ ያልተረዱት ነገር እሱ ራሱ በስባዊ ማንነት ውስጥ ያለ መለኮታዊ ባህሪውን አለማየታቸው ነው እና ኢየሱስም ራሱን ከእግዚአብሔር ጋር እኩል እንዳደረገ እንደ አንድ ሰው የእግዚአብሔርን ስም አዋርደዋል ወይንም እውነትን ይናገራል አካሉም የእግዚአብሔር ስም ህልው ያደርጋል ይገልጣልን በትክክለኛ ማንነቱ ስላልተረዱት ሊቀበሉት ይቸገራሉ። ምስጢራዊ ማንነቱ ስለተሰወረባቸው ወደ መከራው እና ወደ ህማማቱ ያዘነብላሉ በዚህ ምክንያት ተከሶ በሰብአዊ እይታ ካየ ነው ወደ ሞት ያደርሰዋል ከእኔ ጋር ያልሆነ ሁሉ ይቃወመኛል ከዮናስ የሚበልጥ ከሰለሞን የሚበልጥ ከቤተ መቅደስም የሚበልጥ በውስጤ አለ ዳዊት መሲሁን ጌታዬን ማለቱ ወይም መታሰቢያዬ ነው አብርሃም ሳይወለድ እኔ ነበርኩ የሚላቸው አነጋገሮች ይበልጥ በተቃውሞና የአለመግባባታቸው ደረጃ ከፍ ይላል በመጨረሻም እኔና አብ አንድ እስከ ማለት ይደረሳል እንደ አንድ ሰው ተራ ማንነቱ የተገለጸው እግዚአብሔር መለኮታዊ ማንነቱን ማየት ስለተሳናቸው ለእስራኤላውያን ወይም ደግሞ ለአይሁድ መምህራን ትልቅ እንቅፋት ይሆንባቸዋል ኢየሱስ የኢየሩሳሌምን የሃይማኖት መሪዎች በፈጸማቸው የአባቱ ስራዎች ምክንያት በእርሱ እንዲያምኑ ይጠይቃቸዋል ሆኖም እንዲህ አይነቱ እምነት በራስ ምስጢራዊ ሞት አልፎ በመለኮታዊ ኃይል አዲስ ሆኖ ከላይ ለመወለድ መብቃት ያስፈልጋል እንግዲህ ይህ በሰብዊ እውቀት ወይም ደግሞ በእኛ ጥናት የምንረዳው ሳይሆን እግዚአብሔር ብቻ ሲገልጽልንና በመንፈስ ቅዱስ አማካኝነት ስንመራ ብቻ የምንቀበለው እውነት ነው ቃል ኪዳናቱን እንዲህ በመሰለ አስገራሚ ሁኔታ በመፈጸም መለወጥን የመጠየቁ ጉዳይ የከናት ሸንጎ ኢየሱስን በሚመለከት የነበረውን አሳዛኝና የተሳሳተ ግንዛቤ ወደ መደምደሚያ እንዲደርስ ያደርጋቸዋል ስለዚህ እግዚአብሔርን ስለዘለፈ ሞት ይገባዋል ብለው ፈረዱ የሸንጎ አባላት ይህንን ፍርድ የሰጡት ካለማወቅ ካለማመንም ወይም ደግሞ የልብ ድንዳኔ ነው ማለት እንችላለን ነገር ግን አሁንም ማየትና መረዳት ያለብን ጌታችን የሱስ ክርስቶስ ወደ መስቀል ሞትና ህማማት የደረሰው ከአይሁድ እምነት ትምህርት ጋር ተጻረረ ሳይሆን እሱ ራሱ አስቀድሞ ባቀደው መሰረት በአባቱ እቅድ መሰረት ለሰው ልጆች ኃጢአት እንዲያውም ለነዚህ ለሚቃወሙትም ጭምር በህግ በኩል ብቻ መጽደቅ ስለማይችሉ እግዚአብሔር ራሱ በገለጸው የጽድቅ የደህንነት መንገድ በክርስቶስ ጸድቁ ዘንድ በህግ ሳይሆን በመስቀል ላይ በተፈሰሰው ደሞ በተሰዋው መስዋዕት ይድኑ ዘንድ እየመረጠው መንገድ ነው ለዚህም ነው የሰው ልጅ በጠላቶቹ ይያዛል ይናቃል ይሰቃያል ይሰቀላል ይሞታል ይቀበራል እና በሶስተኛው ቀን ይነሳል ይላል ስለዚህ ይህ እንግዲህ በምድራዊ ወይም ደግሞ ፊት ለፊት ስናየው የአይሁድራውያን ና ግጭት የምንመለከትበት ይሆናል ነገር ግን በጥልቅ ምስጢሩ ካየ ነው ደግሞ እግዚአብሔር ያዘጋጀው የደህንነት መንገድ መሆኑን እንመለከታለን እንግዲህ የተወደዳቸው የእግዚአብሔር ቤተሰቦች ይህን የጌታችን የኢየሱስ ክርስቶስን ማንነት ለመረዳት በእውቀት በሰው ግንዛቤ ብቻ ሳይሆን በመንፈስ ቅዱስ መሪነት ጭምር የሚሆን ስለሆነ ቃል እግዚአብሔሩ እንድናነብ ስናነብም ደግሞ በይበልጥ ለመረዳት እንችል ዘንድ የመንፈስ ቅዱስ መሪነትን እንድንጠይቅ ያስፈልጋል በዚህም ከፊት ለፊት ከሚታየው ሰብአዊ የክርስቶስ ምድራዊ ህይወት ባሻገር መለኮታዊ የእግዚአብሔር የደህንነት እቅድ ማየት እንድንችልም ይረዳናል በቀጣዩ ትምህርት እስከምንገናኝ እግዚአብሔር በተጨርነቱ ሰላም